ሰላም እንዴት ናችሁ? እንቁጣጣሽ እንቁጣጣሽ እየደረሰ ነው። የእንቁጣጣሽ ልብስ ለፀሐይ የሚሆን ይኸውላችሁ። ፕሪንስስ ለቀቅ ያለ ደስ አይልም? እንዴት ደስ ይላል መሰላችሁ? እና የእንቁጣጣሽ ልብሶች አሉኝ በጣም የሚያማምሩ፣ ላሳያችሁ ነው። ኦርደር አድርጉ ማለት ነው። ለመስቀል ለእንቁጣጣሽ የሚሆኑ በየአመቱ እንለብሰዋለን። ለአሁን እንኳን ባይደርስላችሁ ውጭ ከኔ ራቅ ያላችሁ ያላችሁ ማለት ነው ይላችሁ። እንዴት ያምራል! የሚያምር እንደዚህ አይነት አለኝ። ሌላው ለሳመር የሚሆን እንቁጣጣሽ በእንቁጣጣሽ መልክ የመጣ ጽሁፍ ያለው የፊደላችን ይህን ይመስላል። ለወንድ ጭምር ነው። ይኸውላችሁ የወንዶቹም አለ። ይቅርታ ዙሪ ያስኩት ይኸው ይሄን ይመስላል። የተለያየ ነው ያለው። ሌላው በዚህ አይነት እኔ በለበስኩት አይነት በታይት የሚለበስ ነው። በቃ ለቀቅ ያለ በተለይ ከቤት ስናስተናግድ ጥሪ ሲኖረን በሙቀት ከግራጆሽን ምን ሲኖረን በኦርደር አንድ አይነት ልብስ በማንለብስ ጊዜ ለቤቢ ሻወር፣ ለልደት፣ ለክርስትና ፓሪ ሲኖረን የሚለበስ በጣም አሪፍ ነው። ለሀለደይ በጣም ቀለል ያለ የማያጨናንቅ ልብስ ማለት ነው። ከቤተ ክርስቲያን የሚለበስ ውጭ ለማንኛውም ይሆንናል ማለት ነው። ለልጆቹም ቢሆን ለወጣቶች ይሆናል። በተለያየ ከለር አለ፣ በነጭ አለ፣ ይኸው አለን። በሁሉ አይነት የሚያምር አለ ማለት ነው። ከዛ ደግሞ አሁን የአሁን ፋሽኖች ቀሚሶች እነዚህ ጥርጥር ምንድን ነው የሚባለው? በእኛ ሞራ ነው የምለው ማውቀው ነበር የሚባለው በሌላው አላውቅም። እንግዲህ ታውቁታላችሁ። ይሄ ማለት ነው የዚህ አይነቱ እዚህ አለ። የተለያየ አይነት ዲዛይን አለ። ይሄው በጣም ነው የሚያምር ለእንቁጣጣሽ የሚሆን ማለት ነው። ሌላው በቀይም አለኝ በጣም ያምራል። ይኸውላችሁ ከታችም ቆንጆ ልብስ ነው። እዛ ደግሞ ቤታችን ስንሆን ስራ ጨርሰን ስንሰራ ውለን መተን የምንለብሳቸው ሽቲ በጣም የሚያምሩ እንዴት ደስ ይላሉ መሰላችሁ። ቀላል ነው። ፒጃማ አድርገን ነው መተኛት እንችላለን። ቀን ከቤታችን ስንሰራ ውለን ከቤት ወዲያ ወዲህ የምንልበት በጣም የሚያምር ልብስ። የተለያየ ከለር አለ። እንደ ምርጫችሁ በምርጫችሁ መውሰድ ይቻላል። በጣም ነው የሚያምር። ከዚህ በግልጽ ሲታይ በጣም ያምራል። ከቪዲዮ ትንሽ ለየት ያደርገዋል። ከለሩ ደመቅ አድርጎ አያወጣም። ብዙ አይነት ከለሮች አሉ እንደ ፍላጎታችሁ ማለት ነው። ከዚህ አይታችሁ ትመርጣላችሁ ማለት ነው። ይሄ አሁን አረንጓዴ ነው። ከዚህ ጋር ሲታይ ግን ከፎቶ ላይ ሰማያዊ ትንሽ ትንሽ ወደ አረንጓዴ ተጠጋል። ከሱ ሳቀርበው ይኸውላችሁ በጣም ያምራል። ይሄ ጨቀራል። ይህን ይመስላል። ኦርደር አድርጉ። ይሄኛውን ያላያችሁት ከዚህ በፊት ይሄኛውም አለኝ የጎንደረኛው ማለት ነው። ይሄው እንደዚህ አድርጌ ላሳያችሁ። እዚህ ጋም አለ ሌላ ሌላ ልብስ። ይሄው አሁን ሳሳያችሁ የነበረው ነው። እነዚህ ያሉ ሹፌኖች አሉ ከዚህ ጋር። ይሄም አሉ እዚህ በፊት አሳይቻለሁኝ። እዛ ደግሞ ይሄውላችሁ አረንጓዴ፣ ቢጫ፣ ቀይ ቀሚስ አለ። የኤርትራ ቀሚስ አለ። የምትፈልጉት አይነት አለ ማለት ነው። እና ይሄን ይመስላል። ለእንቁጣጣሽ ግን ግዙ። ደስ አይልም እንደዚህ ስታስተናግዱ ማለት ነው። በጣም ያምራል። እና ኦርደር አድርጉ፣ ግዙ፣ ያምራል። ለእንቁጣጣሽ፣ ለአመት በዓል፣ ለመስቀል፣ ለሁሉ ይሆናል። ለማንኛውም ድግስ ይሆናል ማለት ነው። ይህን ይመስላል። ሰላም ሁኑልኝ። ፕሊስ ሸር አድርጉት ለሰው ሰው የሚፈልግ ሰው ስለሚኖር እኔን ሰብስክራይብ ያላደረገ ማለት ነው። ሌሎቹ ደግሞ ቲክታክ ላይ አካውንቴ ላይ ያላችሁ ጓደኛ የሆናችሁ
የተመሳሳይ የኢትዮጵያ ሩት የሚለው ነው እና ወይም ከዚህ ጋር አሁን ፖስት ሳደርገው ጽፍላችኋለሁ። ዩቱብ አለኝ። ዩቱቤን ፕሊስ ፕሊስ ሰብስክራይብ አድርጉልኝ። በጣም ብዙ ጊዜ የቆየ ነው፣ ብዙ ተከታይ ስለሌለኝ እባካችሁ እህት ወንድሞቼ ሰብስክራይብ አድርጉልኝ፣ የዩቱብ ቻናሌን ማለት ነው። እና ይህን ይመስላል። እንኳን አደረሳችሁ ለአዲሱ ዓመት። በሰላም እንገናኝ፣ በሰላም ያቆየን ለቀኑ። ገና ቀኑ አልደረሰም። ያው እንድትገዙ ስለፈለግኩ ነው አሁን የመጣሁ እንጂ ገና ነው ቀኑ ማለት ነው። እና ባይ። ወዳችኋለሁ፣ አክብራችኋለሁ። ታምሳፕ የሚለውን ንኩት። ባይ። ፋሽን ሾው እያሳየኋችሁ ነው እንግዲህ።